በዛብህ ሰብለና በዛብህ ሰላም ተነስተልን ተመልካቾች እንዴት አላችሁ? ሰብለና በዛብ ተጀምሯል። በዛብ ነኝ ሰላማችሁ ብዝት ይበል። ከረጅም ጊዜ በኋላ በድጋሚ እንኳን ደህና ቆያችሁን ማለት ወዳለሁ። ዛሬማ እንደ ሐሳብዬ ነው የመጣሁት። እንግዲህ ቆይታ የመጣክ ደግሞ ሐሳብ ታስረዝማለህ ነው ደገደለው ግባ ስላላችሁ። ዛሬ ማነሳው ሐሳብ ምንድነው? በፍቅር ግንኙነት ወይም በትዳር ውስጥ ብዙዎቹን ያለያዩ ወይም ደግሞ ለብዙዎቹ መፋታት ምክንያት የሆኑ ረሱ ላይ እንዳያችሁት ከሚስቴ ጋር የተፋታውባቸው 3 ምክንያቶች ነው የሚለውና እነዚህ ምክንያቶች ምንድናቸው? ብዙ ሰዎች ከትዳር ከገቡ በኋላ ችግር ውስጥ የሚወድቁት ወይም ፈተና የሚሆኑባቸው ነገሮች ምንድናቸው የሚለውን እንመለከታለን። ይሄንን ለምንድን ነው የምናየው? ምክንያቱም ብዙዎቻችን በተቃራኒው አይተነው ስለምንገባ። ለምሳሌ ይሄንን ያሰብኩ ሰዎች ወደ ትዳር ከገቡ በኋላ በጣም ከባድ ፈተና የሚሆንባቸው ነገሮች ስንል አምሮችን ለሚመጣው ከኔ ጀምሮ ገንዘብ ወይም ደግሞ ይሄ ግንኙነት ላይ ያለመጣጣም እናምን ነገሮች ሊነሱ ይችላሉ። እነዚህ የራሳቸው የሆነ ነገር እንዳላቸው ሆኖ ግን በጣም መሰረታዊ የሚባሉ ነገሮችን ላንሳላችሁ። አንደኛው ምንድነው? ስለ ትዳር ይዘነው የምንገባው በጣም የተሳሳተ ሐሳብ ወይም ግምት ማለት እንችላለን። ለምሳሌ ብዙዎቻችን ማግባት ፈልጋለሁ ትዳር ውስጥ መሆን ፈልጋለሁ ሴቶችም ወንዶችም ይሄንን ስናስብ ግን የሳል ነው ስለ ትዳር የሳል ነው የምናቀው ወይም ደግሞ ያሰብነው ነገር በፍጹም ከእውነታው ጋር ላይገናኝ ይችላል። ለምሳሌ በሁለት መንገድ ልናየው እንችላለን። አንደኛው ስለ ትዳር በጣም ዳርክ የሆነ ወይም በጣም አደገኛ የሆነ ሐሳብ ጨለማ የሆነ ነገር ልንይዝ እንችላለን። አንደኛው ደግሞ በጣም የምንደሰትበት ላይፍን ቀለል አድርገን የምንኖርበት ልጆች ወልደን ኢንጆይ የምናረግበት እንደዚህ በቀላሉ ማኔጅ አድርገን በቀላሉ እየተደሰትን የምንኖርበት አይነት ነገር አድርገነው ልናስበው እንችላለን። ነገር ግን በሁለቱም ሐሳብ ውስጥ ሊሆን ይችላል። ይሄንን ማነሳው ለምንድን ነው? በተለያየ መንገድ በመረጃ በኢንተርኔት ልክኛም በመናወራበት ዩቲዩብ ቻናል በምንም ሊሆን ይችላል ወይም ከሰዎች የምንሰማቸው ነገሮች በሙሉ በእነዚህ በሁለቱ በአንዱ ሊገነቡን ይችላሉ ማለት ነው። ስለዚህ ብዙዎቻችን ቀለል አድርገን አስበነው ወይም ደግሞ ዝም ብሎ ቤተሰብ መስርቶ ደስተኛ ሆኖ እንደዚህ ሆኖ ከቤተሰብ ጋር ልጅ ወልዶ አይነት ቀለል አድርገን ኢንጆይ የምናደርገው አድርገን ካሰብነው ምን ያህል ስራ እንደሚፈልግ እንዴት በትዳር ውስጥ ደስታን መፍጠር እንዳለብን ምን አይነት ነገሮች ሊገጥሙን ይችላሉ የሚሉትን ነገሮች እንረሳለን። ራሱ ትዳር ምንድን ነው የሚለው ለምሳሌ ለምንድን ነው የማገባው? ብዙዎቻችን ራሳችን ብንጠይቅ ከሰዎች ጋር የሆነ ጥሩ ግንኙነት ሲኖረን ወይም ደግሞ የሆነ ሰው ወደ ትዳር ስለገባ ያንን ልናስብ እንችላለን። ማግባት ግን ለምንድን ነው የምናገባው? ለምንድን ነው ከሌላ ጋር መጋባት የፈለግሽው? ለምንድን ነው እንትና ልታገባው የፈለግከው ብንባል ልናስቀምጣቸው መልሶች ላይ ኖሩን ይችላሉ። እነዚህን ጥያቄዎች ከመለስን ጥሩ ላይ ነን ማለት ነው። ስለዚህ በዛው እግረ መንገዳችሁን እነዚህን ሐሳቦች እንድታነሱ ነው። ስለዚህ በሁለት አይነት መንገድ ከፊልም ከልብ ወለድ ከተለያየ ሐሳብ ወይም ደግሞ እውነታውን ሳይነግሩን ውጪውን ብቻ ከመናየው ከጎረቤቶቻችን ስለ ትዳር ያሰብነው ነገር ሊኖር ይችላል። በውስጣቸው ብዙ ዋጋ እየከፈሉ ግን ሰዎች ጋር አሳምረውት ጥሩ የሆነ ግንኙነታቸውን ብቻ ይዘው የሚወጡ ሰዎችን ልናይ እንችላለን። እውነታውን ግን እንዴት ነው ያንን ማኔጅ እያደረጉ ያሉት? እንዴት ነው ቤታቸውን እየመሩ ያሉት? እንዴት ነው በሁለታቸው መካከል ደስታን እየፈጠሩ ያሉት? ዋናው ዓላማው ሁለቱም ሰዎች ወደ አንድ የሚመጡት ደስታን ለመፍጠር ነው ወይ ደግሞ እንደየ እምነታችን ልናመሰግንበት ሊሆን ይችላል ፈጣሪያችን ወይ ደግሞ ቤተሰብ ልንመሰረትበት ብዙ ምክንያቶች ሊኖሩ ይችላሉ። በዚህ ውስጥ ግን ደስታን መፍጠር ግድ ነውና እንዴት ነው ያ የሆነ ያለው የሚለውን የግድ ማወቅ ይኖርብናል። ስለዚህ ዋንኛው ነገር እዚህ ውስጥ አንደኛው የሚነሳው ምንድነው? ተምረናል ወይ ስለ ትዳር ስለ ጋብቻ ተምረናል ወይ ከመግባታችን በፊት የሚለው እንደ ነጥብ ሊያዝ ይችላል። እኔንም ብዙ የጠየቁትና ብዙ እንዳስብ ያደረገ ነገር አንዱ ይሄ ስለሆነ ማለት ነው። ስለዚህ አንደኛው ችግር ሰዎች ወደ ትዳር ከገቡ በኋላ ራስ ምታት የሚሆንባቸው ይሄ ነው። ይዘነው የምንገበው አስተሳሰብ ምን አይነት ነው? ስለ ትዳር ያለን እውቀት ያለን ግምት ያለን ትክክለኛ መረጃ ምን ያህል ነው? ምንድን ነው የሚለው ቅድም ያልኳችሁ ጥያቄዎች መልሳችኋል ወይ?
ለምንድነው ከከሌ ጋር መጋባት ይፈልግሽው? ለምንድነው ከሱ ጋር ለመኖር ከሱ ጋር እንደዚህ ለማድረግ ወይም ወደ ትዳር ለመግባት ይፈልግነው? ለምንድነው? ለምንድነው ማገበው የሚለውን ያንዳንዱን ጥያቄ መልሰናል ወይ የሚለውን ማሰብ ያስፈልጋል። ስለዚህ ይሄ የብዙዎቻችን ችግር ነው። በጣም ብዙ መረጃዎች አሉ። ትክክለኛው የትኛው ነው? ሰዎች እየኖሩት ያለው ኡነታ የትኛው ነው የሚለውን ላናውቀው እንችላለን። ይሄንን ካሰብን ግን እንዴት ማኔጅ ማድረግ እንዳለብን ለካ እንደዚህ ነው ይሄ ያስፈልጋል ይሄንን ማድረግ አለብን ከኔ ከሱ የሚጠበቁ ነገሮች ብለን ትዳራችን እንዴት ማኔጅ በቃ ምክንያቱም የማኔጅመንት ጉዳይ ስለሆነ ማለት ነው። ሁሉም ግንኙነት ማኔጅ መደረግ ይፈልጋሉ አንድል መደረግ መመራት ይፈልጋልና ያመራር ጥበብን ደግሞ የግድልን ይዝገባል። እንዴት ነው ኮሙኒኬት ማድረግ ያለብን? በንግግር ውስጥ ሰዎች ብዙ ጊዜ እናነሳለን ትዳራችን ማቆም እንችለው በንግግር ነገሮችን በሙሉ በመወያየት ምንወያይበት መንገድ ግን ከዛ በኋላ ደስታን መፍጠር ይችላል የሚለውንም ማሰብ አስፈላጊ ነው። ለሚቀጥለው ደስታችን ምክንያት በሚሆን መንገድ ነው ወይ በዲሲፕሊን በስርዓት በመደማመጥ ነው ወይ ተግባባን እየተነጋገርን ያለነው የሚለውን ሐሳብ እንድናስብ ያደርገናል። ሌላኛው ሁለተኛው ሐሳብ ደግሞ ይሄ ብዙ ጊዜ ፐርሰናል ወይም ደግሞ ሞር ፐርሰናል የሆነ ኢሹ ነው ወደ ራሳችን እንድንጠይቅ የሚያደርገን ነው። እኔ ትክክል ነኝ ብለን ማሰብ ሌላኛው ትልቁ ችግር ነው ትዳር ውስጥ። የብዙዎቻችን አንዳችን ትክክል ነን ብዙ ጊዜ አይታችሁ ከሆነ ወይኔ ትክክል ነኝ ምትል ሚስት አለች ወይኔ ትክክል ነኝ ሚል አባውራ ይኖራል። ስለዚህ ይሄ በራሱ እኔ ትክክል ነኝ ብሎ ማሰብ በራሱ ትልቅ ችግር ይሆናል ማለት ነው። ያ ደግሞ የሚያስከትለው መሰላችሁ ያው ብዙ ጊዜ እናነሳለን ሰዎች ፍጹም አይደለንም ብለን ነው እናነሳው። እሺ ይሄንን ካመንን እንኳን ትክክል ላልሆን ይችላል ኦኬ የኔም ጥፋት ሊሆን ይችላል ይብለን ማሰብ አንችልም። ለምን ይሄንን ማሰብ መቻል አለብን። ስለዚህ ይሄ ትክክል ነው ብሎ ማሰብ ለብዙዎቻችን ግጭት ውስጥ እንድንገባ ወይም ደግሞ አላስፈላጊ ውሳኔ እንድንወስን የሚያደርግ ወይም ሌላኛውን አጠገባችን ያለን ሰው እንዲሰማው እንዲረበሽ ምቾት እንዲያጣ የሚያደርግ ነገር ነው ወይም ደግሞ የበታችነት ስሜት እንዲሰማው ብዙ ነገሮች ሊያመጡ ይችላሉ። እኔ ትክክል ነኝ ብሎ ማሰብ ለምን መሰላችሁ? እኔ ትክክል ነኝ ብለን ካሰብን ሰዎችን ለመቀየር ጥረት እያደረግን ነው ማለት ነው። በዚሁ መንገድ ያ ማለት ምንድነው? ያን ሰው ወደ ሆነ መንገድ እንዲለወጥ እየፈለግን ነው ካለበት ነገር ተነስተው ራሳችን ሳይሆን ሌላን ሰው ለመለወጥ። ይሄ ደግሞ አይቻለም። ምክንያቱም ማንንም ሰው ሌሎችን ሰው የመቀየር ሌላን ሰው የመለወጥ ፓወር የለውም። ያ ሰው ራሱን ካልቀየረ በስተቀር ወይም እኔ ራሴን ካልቀየርኩ በስተቀር እኔ ራሴን መቀየር ይችላለሁ። የሆነ ሰው ራሱ ላይ ለውጥ ማምጣት ይችላል። ነገር ግን ሌላ ሰው ላይ ሌላን ሰው በመንፈልገው መንገድ ክሬት ልናረገው አንችልም። ያ ፓወሩም የለንም። ለምን? ምክንያቱም እኛ ፍሪ ዊል ያለን ሰዎች ነን። ስንፈጠርም አይታችሁ ከሆነ ያ ነጻ የተሰጠን በዛ በነጻነት ውስጥ ያለን ሰዎች ነን። ራሳችን ላይ ብዙ ነገሮችን የመወሰን ራሳችንን በመንፈልገው መንገድ የመስራት ስልጣኑ ያለን ስለሆነን በሌሎች ለመሰራት ወይም ደግሞ ሌሎችን በመንፈልገው መንገድ ክሬት ለማድረግ መሞከር ለግጭት ምክንያት ሊሆን ይችላል። ስለዚህ እኔ ትክክል ነኝ ብለን ስናስብ ከዚህ በፊት አንስቼው አቃለሁ አብረን ባለንበት ሰዓት በሚፈጠር ማንኛውንም ችግር 50-50 መውሰድ አለብን ብዬ ከዚህ በፊት በነበረን ቪዲዮ ላይ አንስቼው አቃለሁ። ብዙ ጊዜ አነሳዋለሁ እጃችን ላይ ወድቆ የተሰበረ ነገር ሊሆን ይችላል እኔ ጋ ወይም ደግሞ እሷ ጋ። ያንን ግን ቤት ውስጥ የተፈጠረውን ችግር ሁለታችን ወይም የተፈጠረውን ጥፋት 50-50 ሼር ማድረግ መቻል አለብን። እንደዛ አድርገን መቀጠል ካልቻለን የሆነ ሰው ትክክል የሆነ ሰው ሁሌ ጥፋተኛ ሚሆን ከሆነ ይሄ ትልቅ ችግር ነው ማለት ነው። ስለዚህ ይሄን ነገር ማሰብ መቻል አለብን። አስበናል ሁሌ ራሳችን ትክክል አድርገናል ለራሳችን ጥፋት ተከራካሪዎች ነን ጠበቃዎች ነን ሌሎች ላይ እንፈርዳለን። ስለዚህንን ማሰብ አስፈላጊ ነው። ማድረግ ምን ይችላል ራሳችንን መቀየር ነው። እሷም ወይም ደግሞ አንተም ብትሆን ራሳችሁን ለመቀየር ዝግጁ በሆናችሁ ቁጥር ነው መለወጥ የሚመጣው እንጂ አንደኛው አንደኛውን ሊቀየር እንደማይችል ማሰብ መቻል አለብን። ስለዚህ ትልቁ በሽታ እኔ ትክክል ነኝ ብሎ ማሰብ ብዙ ጊዜ ለግጭት አይደለም ለትዳር ለጓደኝነት ኖርማል ጓደኝነት በሰራ ቦታም በየትኛውም ቦታ የማያስኬድ ነው እና ችግር ውስጥ እንደሚከተን እናቀዋለን። ብዙዎቻችሁ ያጋጠማችሁን ችግሮች በስራ በጓደኝነት ምናም ብትመለከቱ አንደኛው መነሻው እኔ ትክክል ነኝ ብሎ የተነሳ ሰው ይኖራል ወይም ራሳችን እንደዛ ብለን እያሰብን ነው ማለት ነው። ከዛ ግን መግባባት አንችልም ማለት ነው። ይህንን ማሰብ መልካም ነው። አጠራጠር እያደረግኩ ማነሳቸው አንድ ጉዳይ ላይ ረጅም ጊዜ ላለመቆየት
በሚል ነው። ምክንያቱም በዚህ ልክ እናንተ የሚገጠሟችሁ ነገሮች እያነሳችሁ ታስቡታላችሁ፣ የሚፈጠራችኋቸውን ችግሮች ወይም የተፈጠሩ ችግሮችን ኦኬ እኔ እንደዚህ አስቤው ነበር ለካ በሚል መመልከት ስለምንችል ነው። ስለዚህ ሰዎች ፍጹም አይደለንም እንላለን፣ ማንንም ፍጹም የለም እንላለን። ግን ይሄንን ማወቅ ከቻለን ለምንድን ነው ትክክል ነን ብለን ሁሌ ነገሮችን ድርቅ ብለን ምን ቀጥለው የሚለውን ማሰብ መልካም ነው። ምክንያቱም ለሌሎች ደስታ መፍጠርን ማሰብ መቻል አለብን በዚህ ሂደት ውስጥ። ምክንያቱም የፍቅር ግንኙነት ይህንን ነው የሚፈጥረው። ብዙዎቻችን አይታችሁ ከሆነ የራሳችን ፍላጎት የምናስቀድምባቸው አጋጣሚዎች ይበዛሉ። ለምሳሌ የሆነ ቦታ ወይም ወደ ቤት መግባት ሊኖርብን ይችላል፣ ግን በስራ በጓደኞቻችን ደግሞ የሆነ ነገር ማድረግ ፈልገን ሊሆን ይችላል፣ የሆነ ሰው እየጠበቀን ሊሆን ይችላል። ግን አስቀድመን የምናደርጋቸው ነገሮች አሉ። ደስታችንን የምንከተል ሰዎች አለን፣ የራሳችንን ደስታ። ግን ደግሞ የዛኛውን ደስታ ደግሞ እንዴት መጠበቅ እችላለሁ፣ እንዴት ማስቀደም እችላለሁ የሚለው በሁለቱም ወገን እንደዚህ አይነት ነገሮች ሲኖሩ የተሻለ ወደ ትክክለኝነት፣ ወደ አብሮነት፣ ወደ መተሳሰብ ስለምንመጣ ያ ነገር ውጤት ያመጣል። እንዴት ትዳራችን ላይ ደስታ መፍጠር እንችላለን የሚለው ከዚህ ይመጣል። አንደኛው አንደኛውን ስሜት መጠበቅ ሲችል ነው፣ በሌላ መንገድ ማለት ነው። ስለዚህ ደስታችንን በምናሳድድበት ሰዓት ብዙ ጊዜ እኛ ትክክል የሆነን ሊመስለን ይችላል፣ የእኛም ፍላጎት ልንጠብቅ እንችላለን። ያ ደግሞ ለግጭት መንስኤ ነው። ሶስተኛው ሀሳብ የጋራ የሆነ ለምሳሌ ብዙዎቻችን ምናልባት ይህንን ማንሳት ከባድ ሊሆን ይችላል፣ በኖርና ላይፋችንም አይኖርም። ብዙዎቻችን እኔንም ጨምሮ አነሰዋለሁ፣ ብዙ ጊዜ አስቀምጠዋለሁ፣ ቀይረዋለሁ። እና የትዳራችሁ ላይ ወይም ወደ ትዳር ስንገባ ያስቀመጥነው የጋራ ሀሳብ የጋራ ግብ አለ ወይ? ቅድም ካነሳው ጥያቄ የሚነሳ ነው። ለምሳሌ ለምንድን ነው ከሌላ ገባት የፈለግኩት? ከሌጋ መጋባት የሚፈልገው ለምንድን ነው? ከዛስ ምን ማድረግ አለብን? ምን ማስመሰል አለብን? ምን አይነት ነገሮች በህይወታችን ውስጥ መቀጠል አለባቸው ብለን የጋራ ሀሳብ አስቀምጠናል ወይ? የጋራ ሀሳብ የሌለው ሰው አብሮ አይቀጥልም። ይሄ ምንም የሚታወቅ ነው። ምክንያቱም አንድ በየም ብንሰራበት በምንኖርበት አካባቢ የሆነ የጋራ ነገር ከሌለን በቤት ውስጥ በስራ ቦታችን የጋራ ነገር ከሌለን በተለያየ አቅጣጫ ነው የምንሄደው፣ በተለያየ ውጤት ውስጥ ነው የምንገኘው። ያ ደግሞ የጋራ የሆነ ነገር ሊኖረን አይችልም፣ አብረን አንሆንም ማለት ነው። ስለዚህ ያንን ማሰብ መቻል አለብን። የጋራ ደስታ እንዴት ነው መፍጠር የምንችለው? የጋራ የሆነ በግንኙነታችን ውስጥ በትዳራችን ውስጥ የጋራ ያስቀመጥነው ነገር ምንድን ነው? ያንን ካላደረግን ለምሳሌ ከዛ በኋላ የሚመጡ በህይወታችን ውስጥ የሚመጡ ነገሮች በሙሉ ሊያለያዩን ይችላሉ ማለት ነው። የሚፈጠሩ ነገሮች ይኖራሉ። አብሮ ከመሆን ጀምሮ የምናስኬዳቸው ነገሮች ይኖራሉ። ቤተሰብ መሰረት ይኖራል። ከዛ ብዙ ነገር የምናደርጋቸው ነገሮች ይሄ አንደኛው የሚስትየው ሀሳብ ሊሆናል፣ የባልየው ሀሳብ ላይሆን ይችላል። እነዚህ ነገሮች በሙሉ የጋራ የሆነ ነገር ሲኖረን የምንከተላቸው የሚያጠነክሩ ናቸው። ካልሆኑ ግን ለግጭቶቻችን መንስኤ እየሆኑ ሊመጡ ይችላሉ። ስለዚህ እሱንም ማስቀመጥ መልካም ነው። የጋራ የሆነ ነገር አስበን ከተነሳን በቀላሉም ልንበተን አንችልም። በቀላሉ የሚፈርስ ግንኙነትም አይኖረንም። የሚያጋጩ ሀሳቦችም አይበዙም። ይሄ እኮ ፕላናችን ነው፣ ይሄ እንደዚህ እናደርጋ፣ ይሄን እንደዚህ የምናደርገው በዚህ ጊዜ ነው፣ እንደዚህ እንድናደርግ ያሰብ ነው፣ እንደዚህ አይነት ነገር እንዲኖረን የፈለግ ነው በዚህ ሰዓት ነው፣ ይህንን ካደረግን በኋላ እንደዚህ አይነት ነገሮችን ማድረግ እንችላለን የሚል ስምምነቶች፣ የጋራ ሀሳብ ካለን፣ ፕላን ካለን አብረን መቀጠል የምንችልበት እድል ይኖራል ማለት ነው። ነገር ግን እንደዚሁ በስሜትና በአጋጣሚዎቹ ከሆነ የገባ ነው ወይ ገብተን ከዛ በኋላ በትምህርት እንዴት ማደስ አለብን፣ እንዴት መማር አለብን እያልን መቀጠል ማስተካከል ካልቻልን ይሄ ነገር ከገባን በኋላ የሚፈጠሩ ነገሮች በሙሉ የሁለታችን ሀሳብ ላይ ሆኑ ይችላሉ። ስለዚህ አንደኛው ይደግፈዋል፣ አንደኛው ሊቃወሙ ይችላል። ኢቭን ልጅ እንኳን በቀላሉ መመልከት እንችላለን። እንዴ እኛ አሁን ተጋባን እንጂ እኮ በዚህ ሰዓት እንድንወልድ ምንም አይነት እኔ እቅድ አልነበረኝም ሊል ይችላል አንደኛ ደግሞ ከገባን በኋላ ይሄ ነገር ለምን ሊቆም ይችላል? እንደዚህ አይነት ሀሳቦች የሚመጡት ምንድን ነው? ይህን ምሳሌ ነው ያነሳሁት። ልጅ ብቻ አይደለም፣ ብዙ ነገሮች ይፈጠራሉ ከትዳር ጋር በተያያዘ ወይም አብረን ከሆንም በኋላ ከሰዎች ጋር። ስለዚህ እነዚህ ሀሳቦች ላይ የጋራ ነገር ሲኖሩን በቀላሉ ሀንድል ማድረግ እንችላለን፣ ማኔጅ ማድረግ እንችላለን፣ በጋራም ደግሞ መሻገር እንችላለን። ካልሆነ ግን ለሚመጡ ነገሮች በሙሉ የተለያየ ሀሳብ እያነሳን ግጭት ውስጥ ልንገባ እንችላለን ማለት ነው። እነዚህን ሶስት ሀሳብ በዋናነት አነሳው። አንደኛው ምንድን ነው? ስንገባ ይዘነው የምንገባው ሀሳብ፣ ወደ ትዳር ስንገባ ይዘነው የምንገባው አስተሳሰብ ትክክለኛ ትዳርን ይወክላል ይገልጻል ወይ? እሱን መመልከት መልካም ነው። ፊልም ላይ ነው፣ መጽሐፍ ላይ ነው፣ ሰዎች ሲያወሩ ነው፣ አይተን ነው፣ የቱ ጋር ነው የምናውቀው የትዳርን እውነታ የሚለውን የተገነዘብ ነው የሚለው ማየት ጥሩ ነው። ሁለተኛው እኔ ትክክል ነኝ ብሎ ማሰብን እንዴት ነው ማስተካከል ያለብኝ? እንደዚህ አይነት አስተሳሰብ አለብኝ ወይ? ያ ልክ አይደለም የሚለው ማወቅ መቻል አለብን። ምክንያቱም ደስታን እየፈጠርን ለመቀጠል። ሶስተኛው ደግሞ ከዛስ የጋራ የሆነ ሀሳባችን ምንድን ነው?
ሚለውን ካወቀን ሌሎች የሚመጡብን ነገሮች ለመሻገር ምክንያት ይሆነናል ማለት ነው። ኑ ከዚህም አንድ ያደናቅፈን አንፈቅድም ይሄ ጉዳይ። ስለዚህ በዚህ መንገድ እንፍተው ይህን ችግራችንን፣ በዚህ መንገድ እንፍተው ያልን መቀጠል የምንችለው የጋራ የሆነ ነገር ስናስቀምጥ ነው ብዬ አስባለሁ። ሰብለና በዛብህ ዩቲዩብ ቻናል ከእናንተ ጋር ቆይታ አድርጓል። ሰብስክራይብ፣ ሼር፣ ላይክ ማድረጋችሁን እንዳትረሱ። መልካም ጊዜ ሆንላችሁ። በሌላ ቪዲዮ ተመልሰን እንገናኛለን። ሰብለና በዛብህ ሰብለና